አሁን ሰው አረጀ የሚባለው ስንት ዓመት ላይ ነው? 40 ኧረ ግን ሰውዬ ለምንድን ነው እንዳረጅ የማትፈልግ? እንዲህ ማይ እንዲህ እማላቀው ምን ጥፋት አጥፍታችሁ ታውቃላችሁ? አንቺ ነሽ ህይወታችንን የምትመሪ። ለራሱ እለዋለሁ ለትዳር ሲጠይቀኝ እኔ ባል ብቻ አይደለም እናማ ይበቃ እንዳላስበላሻቸው ያልነገርኩሽ ነገር አለ። ልጅም በቃ እናዳቸዋት ልትገድሏት ነው ምናምን አሉ አያት። ግን እማዬ ልጆችን በጣም እንድትመችብኝ ግን አልፈልግም፣ ምክንያቱም ከተናደድሽብን እኔ እንጃ። ተንበርክኪ ይቅርታ ለማለት ድንጋ ሁሉ ይዤ ጨዋ እንደሆነ አንቺ አስተምረሽኛል። እና እናቴ 9ኛ ክፍል እያለሁ የሞተችብኝ ማለት ነው።